አቤት ስደት አቤት ስደት እንግዲህ እህታችንን እንዴት እንደሚያረጋት በጣም በጣም ያሳዝናል። ያ አላህ ከወንጀል አስተን ያ ረቢ እርጋታን ስጠን ያ ገፋር ሰላም አምጣልን አንድነት እዝነት ሞላብን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? ዛሬ በጣም ተናድጄ ነው የመጣሁት። እንግዲህ ስደት እንደምታዩት ነው፣ እንደዚህ ነው እንግዲህ የስደት ስቃይ። አያችሁ እንግዲህ እንደዚህ የሚያረጋት አረቡ ነው ብላችሁ ግን ደስ ይላችኋል? ይህንን ቪዲዮ በተከታታይ እንደ ድራማ ቲክቶክ ላይ አንዲት ልጅና አንድ ልጅ እየሰሩ ነው። ማናቸው? አበሻ ናቸው፣ ሁለቱም ኢትዮጵያዊ ናቸው። በጣም ብዙ ተከታይ አድርገዋል። እንግዲህ የሰውን ሀገር ስም ለማስጠፋት ተመልከቱ። እንግዲህ ሀበሻ ነው ጥምጣምና ይጋል አድርጎ ልክ አረቦቹ የእኛን ሴቶች እየበደሉ ያለ ይመስል ሴቶቹን እየቀያየረ ሀበሻ ነው እንደዚህ አይነት ቪዲዮ መስራት ያዘው። ባካችሁ ተመልከቱ። እንግዲህ ለምን በዚህ ያህል የእውነት የእውነት ከሆነ የእውነት ነው፣ አረቦች ይታወቃሉ ሲታዩ ራሱ ማለት ነው። ይሄ ግን ሀበሻ መሆኑን እያያችሁ ተሸፍኖ ነው ድራማ እየሰራ ሰው ገብቶ ኮሜንት ላይ አይስደት አያረቦች አይስደት አያረቦች እያለ ስማቸውን ለምን እንደዚህ እነሱ ላይ ድራማ ለምን ይሰራል? እንዲህ እዛ የሚሰሩት እህቶቻችን ብዙ ሰው እዛ እንዲህ ስማቸውን እኮ እያጠፋን ነው። እዛ ጋር ላሉት እንኳን አናስብም ለምን ስማቸው ይጠፋል? አዎ ተበዳይ ሲኖር ተበዳይ አለ ብለን እንሰራለን፣ የዛኔ አንለቃቸውም። ግን ይህን ያህል ድራማ ሰው እየገባ እነሱን እንዲሳደብ እያደረጋችሁ ነው እንዴ? ሌላ ነገር ድራማ አሰሩም እንዴ? ፎሎ በምን ልሰብስብ በምን ተከታይ ላፍራ በሚል እንደዚህ አይነት ጨዋታ መጫወት ይኖርባችኋል? እኮ የሚገርም በቃ የኛ ሰው ምን አይነት ጭንቅላት እንዳለው አላውቅም። የሚፈጥረው ፈጠራ ይገርማል። አሁን ሰው ልክ ይሄ ሲለቀቅ ያላለቀሰ ሰው የለም። ሰው ደግሞ እውነት ይመስለዋል። አይ ስደት አይ አረቦች እኮ እንደዚህ ናቸው፣ በየሁሉም ስራችን እንደዚህ ያደርጉናል። በቃ ኮሜንቱ ላይ ገብታችሁ ሙሉ በሙሉ ብታዩት ሰው ላይ የሚደርስበትን ያወራል። ቢሆን ይሄ ነገር አው ስደት ላይ የሚደረጉትን ነገር ያሳያል። ግን ይህንን ደጋግሞ ነው በቃ የሚለቁት የዚሁ ነው። እኔ አሁን አንድ ሶስት እና ሁለት ቪዲዮ ነው ቆርጬ ያመጣሁላችሁ እንጂ ሙሉ በሙሉ አይደለም። ታቅፈዋለች፣ ያመናጭቃት አለ፣ እግሩን ትይዛለች፣ እግሯን ይይዛል። ማይሰሩት ነገር የለም። በቃ ይሄ ሁሉ ለምንድነው? አረቦችን ለማሰደብ። በሚሊየን ነው ይታየው፣ በሚሊየን 2 ሚሊየን 3 ሚሊየን ነው የሚታየው እይታው። እነሱ ደግሞ ይሄንን እይታ ስለለመዱ ይሄን ነገር እየቀጠሉበት ነው፣ በቃ እየተቀያየሩ ማለት ነው። ይሄን የሚያረግ ልጅ በጣም በጣም ድድብና ነው። እኔ መጀመሪያ ራሱ መጥቼ ሳየው ደሜ ፈልቶ ሳየው ውስጥ ገባሁኝና አሳልፈው ነው ቪዲዮ በቃ ሆነ ተብሎ የሚሰራ ሀበሻ ሆኖ በቃ ይህን ነገር ዝም ብሎ ለቪዲዮ እንደሚሰሩት ነው የተረዳሁት። እና ሰው ባላጠፋ ነገር የሰውን ስም አታበላሹ። በቃ ስደት ላይ ይሄ ነገር እንደሚደርስ ለምሳሌ እንደ ፊልም አድርጎ አንድ ሰው እኮ ትወና አንድ ቪዲዮ ሊሰራ ይችላል። ደጋግሞ ግን እንዴ ሰው የሚከታተልህ ወጣ ያለ ነገር ስለሆነ ነው ይሄ ነገር። ለምሳሌ ይሄ ነገር ወጣ ያለ እህቶቻችን ላይ የሚደርስ በደል ነው። ይሄ በደል ሌሎች እህቶቻችንም እንዳይበደሉ ተብሎ እህቶቻችን ገብተው ኮሚኒቲ ይጽፋሉ። የመዳም ባል እንደዚህ ያስቸግረኛል፣ የመዳም ልጅ እንደዚህ ያስቸግረኛል፣ ሁሉም ይጽፋሉ። እውነት ነው
በስራ ቦታ እንደዚህ ቢያስቸግሯችሁ ይችላሉ አንዳንድ ቦታ ግን ይሄን ይላል እነሱን ለማሰደብ ግን ቀን በቀን ደግሞ እንደዚህ አይነት ቪዲዮ ካሜራ ደቅናችሁ አታርጉ በቃ ይሄን ነገር የሆነ ጊዜ አንድ ቪዲዮ ወጥቶ ነበር የሆነ ሼባ አንዲት ልጅ የረበሻት ቪዲዮ አርጋ ለቃ አይቻለሁ ትክክለኛ ነው በቃ ያ ሼባው በጣም የረበሻት ማለት ነው አረብ ሆኖ ሼባ ነው በጣም ነው የረበሻት ያንን ቪዲዮ አርጋ ይለቀቀችው ግን ወዳው ነው ያጠፋችው ግን ሀበሻ ብዙ ሰራበት እንዴት እንደሆነች ልጅቷ ራሱ አልሰማንም ማለት ነው እንዴ አለ አይደል እንዴ እኛ አረቦች ቤት ችካቸውን የሚያመጡት እንዴ ወዴት ወዴት ወይ ነው እንዴ የኛ ሳሉ አይደል እንዴ አረብ ከቤቱ ሲወጣ ሌላ ሀበሻ ጠርተሽ ሰው ቤት የምታመጪ ደፋር ማለት ነው ስንት ስራ አምስሩ አ ስለዚህ ያያ ሁላ ስላለ ማለት ነው አርፋችሁ ተቀመጡ እና እንደዚህ ያርጋችሁ ደግሞ ስማቸውን አታበላሹ እኔ እየደገፍኩ አይደለም በሐቅ በቃ ሐቅ ያለውን ነገር ነው የምናገረው አያችዋ ካጠፉ አጥፍተዋል እነዚህ ሰዎች ቢይ አልደቃቸውም ሰራባቸውሉ ካጠፉ ሳያጠፉ ግን ዝም ብለው እኔና ሀዋ ተሸፋፍነን እኔ አረብ መስዬ አያችዋ እኔ አረብ መስዬ ሀዋን እያመናጨኩ እያስቸገርኳት በቃ ፊልም እኮ ነው እየሰሩ ያሉት አንድና ሁለት መስላችሁ እንደ ሙሉ ቲክቶክ እሱ ነው እኮ ቱቡን ይቀያይራል እንትን ያረጋል ከዛ በኋላ ለማስቸገር አራ ይደብራል ላሽ በሉ እንዴ እንደዚህ ያርጋችሁማ የአረቦቹ ስም አታጥፉ እዛ ጋ ያሉት አረቦች በጣም ደግሞ ይናደዳሉ ይህንን ሲከታተሉ አሁን በቀደም ያንን ፊልም ለማስጠፋ ሳያስጠፉት ይቀራሉ የሆነ ከህንድ ሀገር ህንዳዊ ነው አዎ ህንዳዊው አረብ ሀገር በነበረ ሰዓት ብዙ ነገር ተጨኩኖ ስንት አመት በረሃ ላይ ሰርቶ ከዛ ገብቶ ያንን ፊልም አይታችኋል እንግዲህ እኔ ትክክለኛ መጥቼ ሰርችበታለሁ ፊልም ሰራ ማነው አረብ ሀገር ያሉት ስቃይ ላይ ማለት ነው ግን እንዳለ ነው የተነሱት በቃ እንዳለ ድንገራችሁ ያ ፊልም ግን አረቦች ሰራተኛ እንዲንከባከቡና ምን አድርጓቸዋል ሰራተኛ እንደዛ እንዳይበድሉ አድርጓል የሀገሪቷ አስተዳደር ሳይቀር ነው ያየው ያን ቪዲዮ ዓለም ላይ ነው የተለቀቀው ያን ቪዲዮ ራሱ ሳያስጠፉ አይቀሩም ለምን እጃቸው ረጅም ነው ለምን ያ በጣም እነሱን የሚያሰድብ ነው በቃ ሳውዲን ዝቅ የሚያረጋት ነው እና በጠቅላላ አረብ ሀገር ሲነሳ ሳውዲ ብቻ አይደለም በነገራችን ላይ ሁሉንም ሀገር ጠቅሶ ነው ስም ያጠፋው የሆነ ነገር ስታደርጉ የሁሉንም ሰው ነው የሚጠቀልለው ከተመቻችሁ ላይክ አድርጉት ይመቻችሁ